አዎ እኔ በጣም ፈርቻለሁ። እንደውም የመጨረሻው ዘመን እየመሰለኝ ነው። እና እባካችሁ ዘረኝነት ይብቃል። እስቲ ፍቅር እንስበክ። የምናውቅ ሰዎች፣ ውጭ ሀገር ያለን ሰዎች እስቲ የእውነት ፍቅርን እንስበክ። ማለት እያለቁ ያሉት ወገኖቻችን ናቸው። ለዛ ለኮሪያ ማነው ለሞሮኮ ልጅ ሲሞት እንዴት ነው የሆነው? እንዴት ነው ያለቀስነው? እሱ ዘመዳችን አይደለም፣ እሱ የሀገራችን ዜጋ አይደለም። ግን ከፍቶን ነበር፣ አልቅሰንለት ነበር፣ እየጸለይንለት ነበር። እና እባካችሁ ወገኖቻችን እያለቁ ነው። እና ፍትህ ለወገኖቻችን። እና እባካችሁ እባካችሁ እዚህ ጋር ዘረኝነት አትስበኩ። ዘረኝነት እየፈጀን ነው። ዘረኝነት ቤተሰቦቻችንን በነገራችን ላይ አምባሳደር ዲና ሙፍቲ ማለት ነው፣ በየጊዜያቱ ለእስረኞቹ ስራ እየተሰራ ነው፣ በተለይ ሳውዲ አረቢያ ላይ ላሉ እስረኞች አሁን በቅርቡ እያላችሁ መግለጫ ትሰጣላችሁ። እውነት እንደ ህፃን ልጆች እያታለላችሁን ነው ወይ? እንዲሁም ደግሞ በአረብ ሀገራት የሚኖሩ ወንድሞቻችንና እህቶቻችን ማለት ነው የብዙዎች የመኖር ተስፋና የመዳን ተስፋዎች ናቸው። ከፈጣሪ በታች ብዙዎቹን አድነዋል። ኢቭን በሀገራችን አርቲስቶች ራሱ ሲታመሙ የበለጠ ጥያቄውንና የበለጠ እርዳታውን የሚደረገው አረብ ሀገር አሉ ባሉ ልጆች ነው። እንዲሁም ደግሞ ብዙ ሰዎች አሁን ሲፈናቀሉ የአረብ ሀገር ልጆች ናቸው ሲረዷቸው የነበረው። ግን እናንተ ምን እያሰባችሁ ነው? ሀገር ማለት ህዝብ አይደለም ወይ ብለን ጥያቄ ስናቀርብ አዎ ህዝብ ነው ትላላችሁ። መንግስት ብለን ስንል መንግስትን አትንኩ ትላላችሁ፣ መንግስትን የምትደግፉ። ስለዚህ አላማ እናቀዳችሁ ምንድን ነው? ህዝቡን መጨረስ ነው? ህዝቡን ማሳለቅ ነው? ህዝቡን መግደል ነው? አምባሳደር ዲና ሙፍቲ ጥያቄ ለእርስዎ ነው። በቃ ዝም በሉኝ፣ እምባዬ ላፍስሰው፣ ቁጭት ቢያበርድልኝ ረሂሙ ጌታዬ፣ ምላሽ የማይከደው ፈጣሪ እንደሰማኝ። የተዘራንበት ይላል በተዘራንበት በትንሣኤው ዘመን የወይኑን ጽዋ ጎሳ በተባለ ጸረ እጽ መርዘን እንቧደናለን፣ እንቧጨቃለን። የተዘራንበት ሌላ ነው ስዕሉ፣ ኪዳን ነው ምስሉ። የተዘራንበት ሰማዩ የህብር የእናቱ መቀነት፣ የነቢያት ቀለም ክታብ ያረፈበት ወራቷን ሲቀምር ምድርን ሲያዞራት፣ ጸጋን አጎናጽፎ በ13 ሸምኖ ላፊ የተሰጣት፣ ልዩነት ሲሰበክ ቀን የተመረቀላት፣ የበረከት ምድር አሜን የሚባልባት። የተዘራንበት እኛ ፍጥረቶቹ ቀዳሚ ነባሪ እድሜ ጠገቦቹ፣ ኢትዮጵ እንቆጳጌውን ድንቅነሽ ድንቆቹ፣ ከፊት የበቀሉ ባለታሪኮቹ፣ የምንግባባበት ቋንቋችን ግዕዙ፣ የአማልክት ልሳን ባለብዙ ደርዙ፣ ቁርአን አቀራሩ፣ መንዙማ ስግደቱ፣ ቅኔ ሰዋሰው፣ ወጉ ስርዓቱ፣ የአክሱም ስልጣኔ፣ የአጼው ጽፈቱ፣ ውዳሴ ማርያሙ፣ ገድለ ሰማዕቱ፣ ግብረ ሕማማቱ፣ በዜማ ወያሬድ መንፈስ የሚያወርዱ በሰማንያ አህዱ። የተዘራንበት ይሄ ነው ስዕሉ፣ ምሉእ ነው ምስሉ፣ በወዙን ጥፍጥፍ የሳልን ባምሳሉ። ታዲያ በአምሳሉ መስሎ የተዘራውን ዘር እንደምን ይቻላል ሰሙን አምሎ ጭልጮ ወርቁን አሽቀንጥሮ በብሔር መመንዘር? በአምሳሉ መስሎ እጅጉን አስቦ ከዘራው ዘር መሃል ዘር እንምዘዝ ብለን እንለይ ካልን ብሔር፣ እዚያ ነው ከሰማይ እግዚያ ነው የእኛ ብሔር፣ የነብስ ተጠሪ በራሱ መስሎ ደም እስኪያልቦ ግሎ ገጹን የላከልን ዘሩን በባህሪ። አሁን በእኛ ዘመን ጥንት አዳምና ሔዋን ለሆዳቸው ሳስተው ከትእዛዝ ውጪ ትርፍ ፍሬ በልተው ከገነት ወረዱ፣ ከገነት ተካዱ። ትርፉን የወደዱ ለሆድ የሰገዱ ተባሉ፣ ሁለቱ ተጣሉ። አንቺ ትብሽ አንተ ትብስ ተባባሉ፣ እባብ አሳሳተን ሲሉ ከአምላክ ተጣሉ፣ ከገነት ተጣሉ። ድሮ የከርሞ ሰው ይህንን ያወቀ ከኦሪት ነጋሪት ጠልቆ የዘለቀ ቃልም መረመረ ለነብሱ አደረ። ስም ሰጠ ለአዳም ቆጠረው ከሆዳም፣ ስም ሰጠ ለሔዋን ቆጠራት ከርግማን። የከርሞ ሰው ላቀ መጽሐፍ ገለጠ ትርፉን ፍሬ ንቆ ዋናውን መረጠ። የከርሞ ሰው ላቀ አንጀቱን ሰበቀ ሆዱን ወዲያ ብሎ በቃል እንደሚኖር በመንፈስ አወቀ። አሁን በእኔ ዘመን በሆድ ነው መዘመን በሆድ ነው መመዘን። አሁን በእኔ ዘመን አብዝተው የበሉ ጀብደኞች ተባሉ፣ ዳኛ ቆሙላቸው ይወዳደራሉ ይወራረዳሉ። አንበሳው አንበሳው እየተባባሉ ደጋፊ አቁሞ ይሞጋገሳሉ፣ ጥራዝ ሙሉ ምግብ ባንዴ ይጎርሳሉ። ጥንት እርግማን ነበር ትርፍሬ ለበላ፣ ድሮ ቃል ነበር ምግብ አይምሮን ያሰላ። አሁን ይሸለማል አንድም ሳያስተርፍ ጠራርጎ የበላ።
አሁን በኔ ዘመን በሆድ ነው መዘመን በሆድ ነው መመዘን አሁን በኔ ዘመን ሸሆና ክፍት ነው ትላትል ፍሬ ነው ሆዳም ያደረገን እባቡም ልዩ ነው ባሜትም በስጋ ሰው ሳይቀር ምግብ ነው። እግዚአብሔር